አብዛኞቻችን ሴቭ የምናደርግበት መንገድ ትክክል ስላልሆነ ሴቭ የምናደርገው በጣም ሊሚትድ አማውንት ስለሆነ ወደዚህ ነው ቦሮዊንግ ሎን ናው ቦሮዊንግ ጭራቅ ነው ያልኳት ሰምታይምስ ዊ ቦሮ most of the successful businesses in the world in the matawacho yihona amount that we call them each and every can I use this one yes sir most of the businesses that you know they have an asset right for that asset they have a liability and a capital capital like that so liability so nibratochacho the business they have source and liability and ባላቾ ካፒታል so እኛ ብቻ አንድ አባባል አለ እንኳን እኛ ኢትዮጵያ ትበደራለች ነው ምንለው አይደል አይደል ግን ያንን አይደለም ይያለኝ ያለ we're talking about borrowing what we are going to return it now መበደር ብር ብቻ ማለት we borrow money yes and sometimes borrowing in goods and services limited service-ን አግኝታችሁ ቀስ ያላችሁ ወይ ደግሞ የሆነ ቤት ገዝታችሁ ምናምን ሊሆን ይችላል different kinds of borrowing techniques ተጠቅመን ግን ምንድን ይሆናል ማለት borrowing ምን ጋር መሆን ማለት መምጣት አለበት እቺ መኖር ይሄ አ ወይ አበዳሪ ወይ ተበዳሪ ሞታል ብለን አይደለም የምንበደረው እኔ መበደረው ብድር ለልጆች የሚተርፍ ሆነ ወስተቆይ አይደል እንዴ እኔ መበደረው ብድር ለይመክፈለው መቸለው ሆነ እኔ አቋቋምኩት ቢዝነስ የሚበደረው ብድር ሰራተኞችን ካስተመሮችን አፌክት ሊያደርጋቸው ቢዝነሴን ኦፕሬሽኔ አፌክት ሊያደርገው አይገባም ሶ እዚህ ጋር ያወራሁት ነገር ብዙ ጊዜ ሰዎች መኪና ስለነበረ ሩቢላ ቤት ስለሆነ ሀብታሞች ናቸው እንላል አይደል ሀብታም ሀብትና ንብረትን መለየት ነው we need to differentiate between wealth ሀብት እና ደግሞ ንብረትንም እንደዚህ differentiate ማለት so እዚህ ጋር የሰራሁትን ነገር አይታችኋል ከአሴታችሁ ላይ እዳችሁ ሲቀነስ ነው የናንተ ሀብት this is your hat እንጂ ንብረት ስላላችሁ እዚህ ጋር መኪና ቤት ምናምን ብዙ ንብረት ስላላችሁ ስናት ይወርስ አረጋ አረጋ ብዙ ጊዜ ኮች ግሩስ ነው ከተማችን ውስጥ አብዛኛዎቹ ፋንሲ መኪና የሚነዱት ሰዎች ብታያቸው በባንክ ብድር ሀብታሞች ናቸው እንላለን እና የከሌ ግቢ ቤት ምናምን እንላለን ያንንም ኮንሲደር ማድረግ ያስፈልጋል ግን ኮንሲደር ስናደርግ እኛም እዚህ ሲስተም ውስጥ ገብተን we can create our own business create market if we have some amount of capital then we can use it as a collateral to have a liability and to create a business create ለማድረግ ለነጠቀም